ኢጋድ በምስራቅ አፍሪካ ሀገራት ዘንድ የሚታየውን የቲቢ ኤችአይቪ እና ወባ ስርጭት ለመግታት የሚረዳ ስትራቴጂያዊ እቅድ ይፋ አደረገ። የአባል ሀገራቱ ሚኒስትሮችም በቀጣዮቹ 7 ዓመታት ውስጥ በሚተገበረው ስትራቴጂክ እቅዱ ዙሪያ በአዲስ አበባ እየመከሩ ነው። በኢጋድ የማህበራዊና የጤና ጉዳይ ልማት ዳይሬክተር ፈቲያ አልዋ እንደተናገሩት የበሽታዎቹን ስርጭት ለመግታት በአባል ሀገራት በኩል የሚደረገውን ጥረት የሚበረታታ ቢሆንም ጥረቱ በድንበርና በስደተኞች መጠለያ ጣቢያ አካባቢ ግን ተደራሽ አይደለም። እናም አባል ሀገራቱ ይህን ክፍተት በመመልከት እቅዱ በድንበር ተሻጋሪ አርብቶ አደሮችና በስደተኞች መጠለያ ጣቢያ አካባቢ እንዲተገበር ወስነዋል ብለዋል። Purpose of this strategic plan that will be validated today is to complement የዚህ ስትራቴጂ እቅድ ዓላማ አባል ሀገራቱ ያወጡትን እቅድ ለመደገፍ ነው። በዋናነት ግን ተንቀሳቃሽ ነዋሪዎችንና ድንበር አካባቢ ያለውን የበሽታዎችን ስርጭት መቆጣጠር ይሆናል። በስደተኞች መጠለያ ውስጥ የሚገኙትም በእቅዱ የተካተቱ ናቸው። ይህ ሁሉ ሲመጋገብ ቀጠናው 3ቱንም ተላላፊ በሽታዎች ለማጥፋት የአፍሪካ ህብረት ባስቀመጠው ግብ መሰረት የሚሳካ ይሆናል።